የክርስቶስ ቤተሰቦች እንደምን አመሻችሁ? አሜን። የእግዚአብሔር ስም ሁሉ ጊዜ ተመሰገነ ይሁን። አሜን። በቀረበው ድራማ ሁላችሁ እንደተደሰታችሁ ባለሙሉ ተስፋ ነኝ። ስሜ ዮናስ አሰፋ ይባላል። ከዚህ ድራማ ያገኘነውን ትምህርት ለመግለጽ ሞክራለሁ። ትንቢተ ዮናስ ውስጥ አራት ዋና ዋና ትምህርቶች አሉ። አንደኛ፣ እግዚአብሔር ትልቅ ሥራ ለመስራት ተራ የሆነ ሰው ይመርጣል። ለምሳሌ ከዮናስ በፊት የነበሩ ነቢያትና ቅዱሳን ሲመርጥ ብዙ ጊዜ እግዚአብሔር ትልቅ ሥራ ለመስራት ከተራ ሰው መሃል ይመርጥ ነበር። እግዚአብሔር ሁሉን የሚወድ አምላክ ነው። የሁላችንም ልብ ያያል። ሰው ግን ልብስ እና ቁመናን ይመለከታል። እግዚአብሔር ሀብታም ደሃ፣ የተማረ ያልተማረ፣ ጠንካራ ወይንም ደካማ አይደለም። እግዚአብሔር የሚደሰተው በንጹህ ልብ እና በፍጹም እምነት ነው። ትንቢተ ዮናስ እንደሚያስረዳን በዚህ ዓለም ውስጥ ሁላችንም ሥራ ለመስራት እቅድ አለን። የእኛ ድርሻ በእግዚአብሔር መታመን እና የእግዚአብሔርን የሚወደውን ሥራ መስራት ነው። እንዳየነው ዮናስ የእግዚአብሔር ትእዛዝ መጨረሻ ላይ ሰምቶ አንድን ከተማ አዳነ። ሁለተኛው ትምህርቱ በሰው ማይቻል ነገር በእግዚአብሔር እንደሚቻል ነው። በትንቢተ ዮናስ ውስጥ እንደምናየው ዮናስ 3 ቀን እና 3 ሌሊት በአሳ ነባሪ ውስጥ ሆድ ውስጥ ቆየ። ይህ ታላቅ የእግዚአብሔር ድንቅ ሥራ ነው። ይሄም ያሳየን በሕይወታችን ከባድ ነገር ቢደርስብን እግዚአብሔር ችግሩን ያቃልለዋል። ስለዚህ ከኛ የሚጠበቀው በእምነት እና በጸሎት ጸነን መኖር ነው። የሶስተኛ ትምህርት ምናገኘው እግዚአብሔር ፍጹም ኃይል ያለው አምላክ ነው። በድራማው ላይ እንዳየነው እግዚአብሔር ሁሉም ነገር ያቃል ያያል። ምንም ከእግዚአብሔር የምንደብቀው ነገር የለም። ለምሳሌ ዮናስ እግዚአብሔርን ሲሸሽ እግዚአብሔር መሸሹን አይቶ ወደ ትክክሉ መንገድ መለሰው። አራተኛ፣ እግዚአብሔር የፍቅር አምላክ ነው። ከነነነዌ ሰዎች እንደምንማረው ሁሉ ጊዜ በጸሎት በጾምና እርስ በርስ በመዋደድ መኖር አለብን። እነዚህ ነገሮች ካላደረገን እግዚአብሔርን እናሳዝነዋለን። እግዚአብሔር ስለሚወደን ብናጠፋ እንኳን ይቅር ይለናል። ትንቢተ ዮናስ ውስጥ እግዚአብሔር ሰው መውደዱን እና ኃይላልነቱን ያሳየናል። በሕይወት ስንኖር የእግዚአብሔርን ጥሪ ላንቀበል እንችላለን። ግን እንደ ዮናስ ወደ እግዚአብሔር ተመልሰን እሱ የሚያዘውን ሥራ መፈጸም አለብን። ስለ አዳመጣችሁኝ አመሰግናለሁ።